የምስራቅ አፍሪካ የጸጥታ ችግሮች እርስ በርሳቸው የተሳሰሩ መሆናቸውን የኢጋድ ዋና ጸሐፊ ኢንጂነር ማሃቡብ መአሊን ገለጹ በቅርቡ በኢትዮጵያ ስለደረሰበት ስለተደረሰበት የአሸባሪ ቡድን እንቅስቃሴም የኢጋድ የሰላምና የጸጥታ ክፍል መረጃው ዳሉ ገልጸዋል የኢጋድ የጸጥታ ሴክተር ፕሮግራም የ2013 የድርጊት መርሃ ግብሩን ይፋ አድርገዋል ሀብታሙታይ የምስራቅ አፍሪካው የልማት በነ መንግስታት ጋድ የጸረ ሽብር አቅም ግንባታ መርሃ ግብር በአውሮፓያኑ 2006 ነበር የተቋቋመው መርሃ ግብሩ የሀገራቱን የጽረ ሽብር አቅም መገንባትና የአካባቢ ጸጥታን በጋራ ማረጋገጥ በሚል ለአምስት ዓመታት ከሰራ በኋላ የአካባቢውን ተጨማሪ የጸጥታ ስጋቶች በማካተት በአውሮፓያኑ 2011 የኢጋድ የጸጥታ ሴክተር መርሃ ግብር በሚል በአዲስ መልክ ተቋቁሟል በዚህም ጽረ ሽብር ዘመቻ የድንበር ዘለል ወንጀሎች የባህር ላይ ውንብድና እንዲሁም የጸጥታ ተቋማ። አቅም ግንባታ በሚሉ አራት ዘርፎች ላይ መስራቱን ቀጥሏል የአካባቢው የጸጥታ ጠንቆች በሙሉ እርስ በርሳቸው የተሳሰሩ ናቸው የሚሉት የኢጋድ ዋና ጻፊ ኢንጂነር ማህቡብ ማሊም ይህንንም የባህር ላይ ውንብድናን ምሳሌ በማድረግ ያስረዳሉ የባህር ላይ ውንብድና ሙሉ ለሙሉ የባህር ላይ እንቅስቃሴ አይደለም ወንጀል የሚፈጽሙ ሰዎች ኑሯቸው መሰረታቸውና ደረጃይታቸው ምድር ላይ ነው በተለያዩ አካባቢዎች ማህበራዊና ፖለቲካዊ መሰረት አላቸው የኢቃድ የጸጥታ ሴክተር እነኝን መነሻዎች ይፈትሻል ከሌሎች የጸጥታ ጠንቆች ጋር ያለውን ግንኙነትም ያጠናል የጸረ ሽብር ዘመቻውን በቀጠና የትብብር የመምራት አቅጣጫ ተቀምጧል ያሉት ደግሞ የኢጋድ የሰላምና የጸጥታ ክፍል ዳይሬክተር ኮማንደር አበበ ሙለነ ናቸው በዘርፍ ያሉ አለም አቀፍ ህጎች ወደ ቀጠናው እንዲስፋፉ ማድረግ አካባቢ ሀገራዊና ማህበረሰባዊ ጸረ ሽብር እንቅስቃሴዎችን ማጎልበት እንዲሁም ክፍል አጉራዊ የጸረ ሽብር ግንባር መፍጠር ዋነኞቹ ስልቶች መሆናቸውንም ይገልጻሉ ኮማንደር አበበ በቅርቡ በኢትዮጵያ ስለተያዘው የአሸባሪ ቡድን ሴል እንቅስቃሴ የኢጋድ የሰላምና የጸጥታ ሰባታ ክፍል መረጃው አለው ብለዋል ሶማሊያ ውስጥ እንደሚታወቀው አልሻባብ ተሸንፏል ያሉትን ጠንካራ ይዞታዎች ሁሉ ለቋል ነገር ግን አልሻባብ ሞቷል ማለት አይደለም ባለመሞቱ ዲሴንትራላይዝድ በሆነ ሁኔታ የሽብር ጥቃቶችን ሊያከናውን ይችላል ሀረጋት ሙጃሂድንም በዚሁ ይህንኑ ላይን ተከትለው ነው ካልሻባብ ጋር ያንን ጥቃት በሀገራችን ላይ ለመፈጸም ሲያስቡ የነበረው ስለዚህ ቀጥታ ግንኙነት እንዳላቸውም የእኛ ኦፊስም ያውቃል የኢጋድ የጸጥታ ሴክተር ፕሮግራም የ2013 የድርጊት መርሃ ግብሩን ይፋ አድርጓል የጸጥታ ስጋቶችን ቀድሞ የመተንበይና የመከላከል አቅሙን መገንባት ላይ የሚያተኩረው ይህ መርሃ ግብርም በአመቱ ከ28 ሚሊዮን ዶላር በላይ በጀት ተመድቦለታል